ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። ፕሮፌሰር ዮናስ እንዳለገዳ ለረጅም ዓመታት በመርምር ያሳለፉት እርጅና በማሰብ በማመዛዘንና በማስታወስ ችሎታ ላይ የሚያመጣውን ተጽዕኖ ለመከላከል የሚረዱ መላዎችን በመፈለግና በማጥናት ላይ ነው። ከጥቂት ቀናት በፊት ጆርናል ኦፍ አልዛይመር ዲዚዝ በተሰኘው ዓለም አቀፍ ጆርናል ላይ በቀረበው ጥምር የጥናትና ምርምር ስራቸው የ2022 ተሸላሚ ሆነው የሜዳሊያና የገንዘብ ሽልማት አግኝተዋል። በዚህ አጋጣሚ ፕሮፌሰር ዮናስን እንኳን ደስ ያለው ይያልን። የዛሬ 10 ዓመት አዲስ አበባ ለስብሰባ ጎራ ባሉበት ወቅት ለጥቂት ሰዓታት አግኝተን ያጫወቱንን ለዛሬ ጨዋታ እንዲያሰናርተናል። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ፕሮፌሰር ዮናስ የመጀመሪያ ህክምና ትምህርታቸውን የተከታተሉት በአዲስ አበባ ዩኒቨርሲቲ ሲሆን ለ25 ዓመት በትምህርት በህክምናና በማስተማር በመርምር ሲያገለግሉ የቆዩት በማዮ ዩኒቨርሲቲ ሆስፒታል ሲሆን ከአሪዞና ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግም አግኝተዋል። የእርጋ ጨፌው ፕሮፌሰር ዮናስ እንዳለገዳ በቅርብ ቀን ካገኙት እውቅና በተጨማሪ ከፈረንሳይ 2 ሜዳሊያዎች የዓለም አቀፍ ሳይኮ ጄሪያትሪክ ማህበር ደግሞም ተሸላሚ ናቸው። በኢትዮጵያ፣ ኖርዌይ፣ ጀርመን፣ ቼክ ሪፐብሊክ የጥናትና ምርምር ውጤታቸውን አቅርበዋል። ከ160 በላይ ጥናቶቻቸውም በተለያዩ ጊዜያት ታተሙላቸዋል። ፕሮፌሰር ሁሉም ሰው የተዋጣለት የርጅና ህይወት ለማሳለፍ እንዲችል ርጅና ይቀርምና ማለታቸው ነው የአካል እንቅስቃሴን ማዘውተር፣ አመጋገብን ማሻሻልና ኮምፒውተር መጠቀም እንደሚጠቅም ጥናታችን ያመለክታል ይላሉ። የተከበራችሁ አድማጮቻችን፣ በዛሬ የእንግዳ ዝግጅታችን በድጋሚ ያቀረብንላችሁ የፕሮፌሰር ዮናስ እንዳለገዳን ጨዋታ ነው። ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። በህይወቱ ዘመን በእርሶ ላይ አንዳንድ መልካም ነገር የዘሩ ሰዎችን ሲያስታውሱ ሻለቃ ግርማ ይልማን አንድ ቦታ ሲጠቅሷቸው አንብቤ ያለው የንባብ ልምዳቸውን ነው ያነሱት። እርሶ ተሳስቼ ካልሆነ እኚህ ያነሷቸው ሻለቃ ግርማ ይልማ ነው የሚለው ማረጋቸው የለም። የባህል ሚኒስትር በኋላም የኢትዮጵያ በሶቪየት ህብረት የኢትዮጵያ አምባሳደር የነበሩትን ማለት መሰለኝ። ትክክል እዛቸው። ከዛም በኋላም ከሶቪየት ህብረት አምባሳደር ከሆኑ በኋላ የመንግስት ለውጥ ሲመጣ ወደዚህ ሀገር መጥተው ሚኒስትሩ የውጭ ጉዳይ ሚኒስትሩ አቶ ስዩም መስፍን ከእርሶ ጋር ምንም ችግር የለንም ብለው የጡረታ ደብተራቸውን የሰጧቸው ናቸው። እና ግርማ ይልማ የአክስቴ ባለቤት ናቸው። በጣም ትሁት ታታሪ ሰው ናቸው። አንባቢ፣ ቤት ውስጥ ሁሌ ያነባሉ። ሚኒስትር ሆነው በጥቁር አንበሳ በኩል ሁሌ ሲያልፍ እናየዋለን። በእግሩ ከቤቱ መስሪያ ቤት የሚሄድ ገንዘብ እና የንብረት ፍላጎት የሌለው በእውነት በልጅነቱም ሲነግረኝ ራሱ አባዲና የገባው ቶሎ ጨርሶ ልጆ ቤተሰቦቹን ለመርዳት ነው። በሁለት ዓመት ቶሎ ጨርሶ እና ከዛ ግን የትምህርት ፍላጎት ስነበረው ባህል ሚኒስትር ሆኖም እኮ የህግ ትምህርት ቤት ቀን እየሄደ እና ስሰማ መንግስቱም ጋር ሪፖርት አቅርቦበት ነበር። ስራውን ትቶ ሲማር ይውላል። እንግዲህ ፖለቲካ ላይ ያው ግጭት አለ እና እኔ እንኳን ዋናው በቤተሰብነቱ መጽሐፍ አንባቢነቱ እና ስነ ምግባሩ በጣም አደንቅ ነበር እና አንዱ ኢንፍሉዌንሱ ነው ሰው አክባሪነቱ እና እንደዛ እና የሀሳብ ልዩነቱም እኔ ያውቃል። አሁን መንግስትን እንደማልወድ ትንሽ ሆኜ የሀፓ ወረቀቶች ያኔ ዴሞክራሲያ ቤት ውስጥ ሳነበያል አንድ ቀን ተችቶኝ አያውቅም። መብቴንም አክብሮ በእርግጥ ስታሰርም ጠይቆ እና በጣም እንደዚህ አይነት ጥሩ ኢንፍሉዌንስ ነበር ማለት ነው። በእሁድ ፕሮግራም ቅድም አሉኝ ዶክተር፣ እሳቸውም ይጽፉ ነበር እሁድ ፕሮግራም ላይ ቡልቡላ በሚል የብዕር ስም ይጽፉ ነበር። አይቻል አንዴ
በእጅ ጽሑፍ አንድ ወረቀት አይቼ እዛ ላይ ቡልቡላ ዘመርካቶ እና እሱ መሆኑን ያወቅኩት በዛ ነው። ጠይቄ መለሰልኝ። ያኔ አንተ ነው ስለ አይደለም ዝም ብሎ ወደ አርስት ነው የቀየረ። ብዙ ሰዎች በእርስም በዛን ጊዜ ይጽፉ ነበር። ጠንክር ዘካዛንችስ፣ ዘለሌ ዘግንፍሌ የሚባሉ ጸሐፊዎች ነበሩ። በኋላ ነው ያው የታወቁት። ሌሎችስ ይኖራሉ ዶክተር ሊያነሷቸው የሚፈልጉ? እንደዚህ እንደው ቅድም ዶክተር ፒተርሰን አሉ። ዶክተር ፒተርሰን በተለይ በዚህ በሳይንስ ሙያ እሳቸው ናቸው እንደ ዋና እንደ አማካሪ። እና የሚገርመው እኔ ከአፍሪካ ከኢትዮጵያ እንደ ትዝም አይላቸው እሳቸው በሰውነት በሰብአዊ ፍጡርነት ማየትና የእሳቸውን የጥናት በሀያ ዓመት ያክል በላይ ያከማቹት የጥናት መረጃ አለ። እሱን እንደፈለግኩ እንደው እንደ ሰተት ብዬ አናላይዝ እያረኩ ጽሑፎች የማወጣው እሳቸውና ብዙ ሰዎች በጥሩ ጎኑ ማያቸዋል። እና በእርግጥ በእውነት ለመናገር ማንኛውም ሰው ጥሩ ጎን፣ በጎ ጎን እና ኒውትራል ፖዚቲቭ ኔጋቲቭ ኒውትራል አስፔክት አለ ማንኛውም ሰው። እና ያው ሁሌ የምናተኩረው እንግዲህ ለሚጠቅመንን በማተኮር ነው። እና ታሪክ መጽሐፍ አልፎ አልፎ አነባለሁ። እዛም ላይ ለመማር ሞክራለሁ። ከአንድ ሰው ብቻ ሳይሆን ከተለያዩ ሰዎች መረዳትና ከቤተሰብ ከጓደኞች ለማየትና በተቻለ መጠን ደግሞ እንደው መጥፎ ጎን ላይ ብቻ ላለመተኮር ያ ፍላጎትም አለኝ ከብዙ ሰው የመማር እና አሁን እዚህ መጥቼ ሳየው ራሱ ከሁለት ዓመት በፊት የነበረውና ዛሬ እንኳን ብዙ ለውጦች አይቻልም። እና አንድ ቦታ ውክልና ለማግኘት ባለፈው ሄጄ በጣም ገረመኝ። እዚህ ጋር እንዲፈረማል፣ እዚህ ጋር ልክ ያልቃል ፓስፖርት ነው። ሶስት ሰዓት ነበር የገመትኩት እውነት ለመናገር። በቃ ያው ያኑ መሄደው እንግዲህ ሁሉ ነገር ቀስ ብሎ ነው የሚካሄደው። እና አንድ ሶስት ሰዓት ነው የሰጠሁት። አውሮፕላኑ ገብቶ አምና ነው አሁን እንኳን ለመድኩት ዘንድሮ ምናምን ካቻምና አውሮፕላኑ ገብቶ ልክ ሰልፍ ይዤ ፓስፖርቱ ተሰጥቶኝ ሲወጣ ሰዓት ይዤ ወደ 35 ደቂቃ ነው የፈጀው። እና እኔ በጣም ገረመኝ። እንዲህ ይሄ እንዲህ ያለ አይደል ከተስፋ የሚሰጡ ምልክቶች ከራሱ እዚህም አለ። የትም ቦታ ልብ ብለን ከፈለግን ፖዚቲቭ ኔጋቲቭ ኒውትራል ነገር ማግኘት እንችላለን። በተቻለ መጠን ግን ሶስቱንም በተለይ በሳይንስ ምርምር መቼም ሁሉንም ማየት ያስፈልጋል። አንድ ያ ነገር በኑሮም ላይ ጠቃሚ ሆኖ አግኝቼዋለሁ። እና ከግለሰቦችም ከቤተሰብም ከታሪክም ከመጽሐፍም ከሁሉም የምወስደው ነገር አለ ኢንስፒሬሽን። እርስዎ የሚነጋገሩት እንግዲህ ከአእምሮ ጋር ነው፣ ስራው ከአእምሮ ጉዳይ ጋር ነው። ለቤተሰብ ጊዜ አለ ወይ ልዎት ፈልጌ ነው። ባለቤቶ ወይዘሮ ትዕግስት ይመስለኛል ስማቸው፣ ልጆቹ ሁለት ልጆች አሉት፣ አንድ ወንድና አንድ ሴት፣ እዝራና አቢጌል። በጣም አጥንቻለሁ ደስ የሚል እንዳላደግ ነው ብዬ ነው። በጣም በጣም ይሄ እኔ ተማሪዎች የቤት ስራ እንዲህ ቢሰሩልኝ ይሄ በጣም በጣም ትክክል ነው። ስማቸውም ትክክል ነው። እና ጊዜ አለ ለቤተሰብ ዶክተር? እሱ በግድ ጊዜ መኖር አለበት። እዛ ነው እንደምታውቂው ነው። እዛ ሞግዚት መቅጠር አይቻልም። እና ስለዚህ ገበያ የሚልኩት ሰው የለም። ስለዚህ የግድ ከቤተሰብ ጋር ጊዜ መኖር አለበት። እሷ ስራ ስትሄድ እነሱ ጋር ውላለሁ። እና ቅዳሜና እሁድ ለምሳሌ እረፍት ከሆንኩኝ ከቤት ውስጥ አልወጣም ከእነሱ ጋር። እነሱን አንዳቸውን እግር ኳስ ቦታ፣ አንዳቸውን ሙዚቃ ልምምድ ቦታ፣ ከዛ መልሼ ሹፌር ነኝ የእነሱ ወዲያ ወዲህ ማድረግ። እና ከቤተሰብ ጋር ጊዜ አለ። እንዲያውም እንደው እውነት ለመናገር ከስራም የበለጠ እርካታ የሚሰጠው ከእነሱ ጋር ጊዜ ማሳለፍ በአየሩ ጥሩ ሲሆን፣ ያው እንግዲህ ስካውት ሆነን ተራራ ምናምን መውጣት የለመድኩት አለ። አሁንም ልጆቹን ይዤ አንዳንድ ተራራ አንዳንድ ቦታ እንወጣለን እንላለን። አንድ ወዳጄ ከዚህ ሀገር መጥቶ ሊጎበኘን ይዘነው ሄደን ትንሽ ተራራ ማስወጥቼዋለሁ እንዲህ ነው ወይ የምትኖረው ብሎ ቀልዶብኛል። እና ከቤተሰቦቼ ጋር በተቻለ መጠን ጊዜ ያለኝ ጊዜም ፈጥራለሁ። የግድ አንዳንዴ ልክ አንድ ሰዓት ከምሽቱ ሲሆን ወይም አንድ ሰዓት ተኩል ከቢሮ በቃ እዚህ ጋር በቂ ነው ብዬ አቁሜ እወጣለሁ እንጂ ስራውማ እኮ ማለቂያ የለውም። መፍጠር የግድ ቅድም እንዳልኩት ለወጣቱ ትውልድ
በፕሮግራም መኖር ያስፈልጋል። ለኳስም፣ ለቤተሰብም፣ ለትምህርትም፣ ለጥናትም ለሁሉም ጊዜ መኖር አለበት። በዛ እና ጊዜ አለ ያ በጣም እንዲያውም የበለጠ ጊዜ ለማድረግ ሐሳብ አለኝ። አሁን ልጆቹም እየጎረመሱ ነው። ስለዚህ ልጅ ሲጎረምስ ወላጅ አካባቢ ብዙ መኖር አለበትና እሱ በጣም ጠቃሚ ነው። የሚኖሩበት አካባቢ ሚኒሶታ በአብዛኛው በረዶ ነው፣ ብርድ ነው። ብዙ ጊዜ እንደው ክፍት ያለው ነው አየሩ። እሱስ ለመዱት ይስማማውታል? አየሩ ከባድ ነው። ነገር ግን ጥረትና ስራ ሙቀት ከውስጥ ነው እና በእውነት አንድ ሰው ጠንካራ አላማ ካለው ሀሳብ ካለው ያንን ነገር ስራ ላይ ለማዋል የትም ቦታ ሆኖ ማለት ጥሩ አየር ውስጥ ቢሆን እንደ አዲስ አበባ አይነት አየር ውስጥ እየኖርክ ብሰራ በጣም ደስ ባላይ ነበረ። ግን በእርግጥ 6 ወር ያክል ብርድና በረዶ ነው። ሌላው ጊዜ እንኳን ደህና ነው እና ለኑሮ ከባድ ቢሆንም በጣም አደንቃቸዋለሁ። እዚህ ያሉት ሰዎች የእኛ አገር ብርድ ነው በረዶ ነው ብለው አይንቁም። አገራቸውን አክብረው በበረዶ ጊዜ በረዶ የተንሸራተቱ ማሽን እየፈጠሩ ስፖርት እየሰሩ እና እኔ ልጆቼን የበረዶ ስፖርት ከትቼ ቤት ውስጥ ነው ቁጭ ምለው እና ፈረንጆቹ ይስቁብኛል፣ በርታ እንጂ ተቀላቀል። በእውነት አልለመዱም፣ ይሄ መንሸራተቱ አልለመድኩም። በእውነት በእርግጥ እንደው አሁን ሳየው ይሄ ከውጭ የሄድነው ሰዎች ብዙዎቻችን እንዲህ አይነት ባህል ለመልመድ ጊዜ ይፈጅብናል እና ይሄ እንግዲህ ምናልባት የኔ ፍላጎት የወደፊቱ ትውልድ ይሄን ያሻሽለዋል። አንድ ቦታ ሲሆን ቶሎ መልመድ መቻል፣ መቀበል አንድን ነገር እና ተቀብሎ እንደው መቀላቀል የተለያየ ባህልን ለመቀበል። በልጅነቱ የቋንቋና ማህበራዊ ሳይንስ ዘርፍ ፍቅር እንደነበሩ አንብቤያለሁ እና ከኢትዮጵያ የስነ ጽሁፍ ሰዎች እነማንን ያስታውሳሉ? በእነማን መጽሐፍት አደጉ? በከበደ ሚካኤል የቅኔ አዝመራ፣ በጸጋዬ እሳት ወይ አበባ ወይም ሌሎች? ትንሽ ሆነን የከበደ ሚካኤል መጽሐፎች አንደኛ ደረጃም ሁለተኛ ደረጃም እነሱን እናነብ ነበር። የይርጋ ጨፌ ትምህርት ቤት ቀላል አልነበረው። በጣም ጥሩ አስተማሪዎች ነበሩን። ዲሬክተሩ አቶ ብርሃኔ ቀነን የሚባሉ ሰው የነበሩ በጣም አስተዋይና ዘመናዊ ሰው ነበሩ። በዚያን ጊዜ አቶ ጸጋ የሚባሉ ሂሳብ አስተማሪ፣ ብዙ ሰዎች ማስታወሳቸው አሉ እና የስነ ጽሁፍ በኩል አቶ ከበደ ሚካኤል፣ እንደገና የጸጋ ገብረ መድህን። በእርግጥ ከሳቸው ይልቅ እኔ ትዝ የሚለኝ ቲያትሩ የቴዎድሮስ ቲያትር በጣም የሚመስጥ ቲያትር ኦቴሎ። አጋጣሚ ትላንትና ኦቴሎ ሆኖ የሚሰራውን ሆቴል ቤት በእደ አስተዋወቀኝ እና በጣም ነው ደስ ያለኝ። ትልቅ አበበ ባልቻ እና ሌሎችም እንደዚሁ ብዙ የማደንቃቸው ስነ ጽሁፍ እና አንዳንድ ደግሞ ማላስታውሳቸው አሉ። ጠየቅኩኝ ወዳጆቼን ዶክተር ፈቃደን፣ ዶክተር ዮናስን። አንድ ጽሁፍ ትዝ ይለኛል በ66 ያነበብኩት ጋዜጣ ላይ ይሁን እንደዚህ ከመጠምጠም እውቀት ይቅደም የሚል ሁሌ ትዝ ይለኝ። በእውነት እንደው እንትን እንደው ፈጣሪ ነኝ ላለማለት እና በእውነት ዋናው እውቀት ነው እና ይሄን ሁሌ ጠይቃለሁ እና ዶክተር ዮናስ አድማሱ በሳቸው ግምት ይህንን የጻፉት አንድ ሰውዬ ነበሩ፣ አማርኛ አስተማሪ አቶ አለማየሁ ሞገስ እሳቸው ሊሆኑ ይችላሉ የሚል ግምት ነው ያለው እና አንዳንድ ነገሮች ማላቃቸውም ሰዎች ተናገሯቸው ሁሌ ትዝ የሚለኛል እና ደስ ይለኛል። ስነ ጽሁፍ እና አሁን በቪኦኤኔ መግለጫ ስሰጥ ጉራማይሌ ላለመስጠት ስራዬ ብዬ ነው ጉራማይሌ ብዙ የሚያኮራ ነገር እኮ እንዴ! በጣም እርስዎ ይሞክራሉ ዶክተር፣ ወይ በግጥም ወይ በስነ ጽሁፍ ወይ በስዕል ወይ እንደዚህ ወይ በሙዚቃ ራስዎን ለመግለጥ ሞክራሉ? በእውነት ተጠቃሚ ነኝ እንጂ በዛ በኩል የመፍጠር ነገር የለኝም፣ ተጠቃሚ ነኝ። ጊዜ ሲኖረው ከቤተሰብና ከስራ ውጪ ለራስዎ ብለው ደግሞ የሚያደርጉት ነገር አለ? ምን ደስ ይሎታል? አንደኛ የስፖርት ክለብ ሄዳል። የስፖርት ክለብ አባል ነን፣ ልጆቹም አባል ናቸው፣ ባለቤቴም አብረን እንሄዳለን እና እረፍት ሲሆን እዛ ሄደን 1-2 ሰዓት አንዳንዴም 3 ሰዓት እዛ ስፖርት ሰርተን ሻወር ወስደን እና ይህን ሁሉ ሰዓት ለምን ታቃጥላለህ የሚሉ ጓደኞች አሉ። በስፖርት ላይ በጤና ላይ ጊዜ ማቃጠል አይባልም፣
ትጠቀማለ ትደሰታለህ ነው የሚባለው እና ህይወት ማለምለም ነው ወዛው አዎ ህይወት ማለምና በሱ አንዱ እሱ ነው ሌላው በየቀኑ እስከ 19ኛ ፎቅ ደረጃ ወጣለሁ እሱ አንዱ አንጎል ያጠራል በተለይ ሲደክመኝ እንደዚህ ወጣና ከቢሮ ደረጃ ወጣለሁ 19 ፎቅ ይወጣል 19ኛ ፎቅ ድረስ ነው መስሪያ ቤት እና አይ ይቀስ ይያልክ ነው መጀመሪያ 5 6 ይያልክ ነው እና ግን አሁን ለምጄዋለሁ እንደዛ አይነት ነገሮች ማድረግ ደስ ይለኛል ዘፈንሳ ዘፈን ይወዳሉ ኦ ያማርኛ ያገራችን ዘፈኖች እንደዚህ እንግዶች ከተጋበዙ በኋላ ከተወያየን ከተጫወተን በኋላ ሙዚቃ ይጋብዛሉ እርሶን ዘፈን ምረጡ ብሎት እኔ በእውነት የጥላሁን ዘፈን በተለይ የድሮዎቹ በጣም ውዑታ ያስከፋል እንደዚህ የድሮዎቹ እንዲያውም እንደው ያን ካሴት የት ባገኘሁ ያልኩ እስካሁን እንደው ማግኘትም አልቻልኩም እና የድሮዎቹ እና ውዑታ ያስከፋል ሌሎች የጥላሁን የድሮዎቹ በጣም እንደማንኛውም ኢትዮጵያዊ ያዘና ደንቃለሁ ከዘመናዎቹ ቴዲ አፍሮ አሁን ትግርኛ አብርሃ ሀበነይ የሚል እኔ ትግርኛ አልችልም ግን ልክ እንደው ነሽጠኛል አብርሃም ገብረ መድን እነዚህ እነዚህን እንመርጣለን እንግዲያውስ እና ትላንት ባጋጣሚ መሐሙድ አህመድና አንድ ሆቴል ውስጥ የዋቸው እና የሳቸውም ዘፈን አንደኛውን እንደው ሞከር ሳረግላቸው ነበርና የትኛው ይሆን ነበር አሁን ቶሎ እንግዲህ አልዛሃይመሩ መጣ መሰለኝ እንትን ቀየኛ ሞከር ሞከር ሁሉ አረኩላቸው እስቲ ይመጣልኝ ይመጣል እና እሱን ግን ሞከር አረኩላቸው እዛ ላይ እሳቸው በጣም ፎቶ ተነስቻለሁ ከዚህ ቤት ከእሳቸው ጋር ዲሲ አግኝቻቸው አሳየዋቸው እሱንም እና በእውነት የኢትዮጵያ ሙዚቀኞች በጣም ነው የማደንቀው የማከብራቸው ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ እንግዳችን ኒውሮሳይካትሪስቱ ፕሮፌሰር ዮናስ እንዳለገዳ ናቸው። በኢትዮጵያ አነጋገር ከርሶ ሙያ ጋራ ያለ ደስ የሚሉት አገላለጽ አለ እንደው አንጀቶን የሚያርስሉት ለመግለጽ ብዬ ነው ከእንግሊዘኛው ይልቀስ ባለፈው በቪኦኤ ኢንተርቪው ሲያረጉኝ የመርሳት በሽታና ደሞ አንዳንድ ሰው ደው ቁልፉን ቢረሳ ምን ልዩነት አለ ሲሉ ያኛ መርሳት በሽታ እውነተኛ በሽታ ነው ያኛው ግን ልበቢስነት ነው ልበቢስ የሚለው እሱ በጥሩ በእንግዲህ ገልጸው እሱ እንግዲህ ስራ ብዙ ሲሆን አንዳንድ ሰው 40 ቦታ ኃላፊነት ካለው ሐሳቡ ይከፋፈላል እና አንዳንዴ ከሆነ እንደዛ ይመጣሉ ኤግዚኪቲቭ ኃላፊዎች ሲመጡ ቀንሱ መርጠ ሁሉንም መሆን አይቻልም አንድ ለሶስት ነገር ለሐሳብን ስብሰብ አድርግ ከዛ በኋላ እስቲ ከስድስት ወር በኋላ እንደገና እንነጋገራለን እንደዛ ሲመጡ ሁሉን ስፖርት ጀምሮ አስተካክለው ኑሯቸውን ሲመጡ ልበብርስነቱ ይቀንሳል እና የመርሳት በሽታ አለኝ የሚል ስጋታቸው ማብረታምሩ ይቀንሳል ዶክተር ለርሱ ደስታ ምንድን ነው ከባድ ጥያቄ ነው ደስታ ማለት እንግዲህ በአሁኑ ኑሮ የሳየው ደስታ ማለት አንድ ሰው አንድ አላማና ግብ አድርጎ ያንን አላማና ግብ ተከታትሎ ስራ ላይ ማዋል ትልቅ እርካታ ያገኛል ግን እዛች ጋር ለመድረስ ደግሞ ሀዘንም አለ ስጋትም አለ ያንን ሁሉ ችሎ መሄድና ወደዛ መንቀሳቀስ እውነተኛ ደስታ የሚያመጣ ይመስለኛል አንድ እኔ የጻፍኩት ዘንድሮ ብዙ ሰው እንትን ያለው በኒውሮሎጂ መጽሔት ላይ የጻፍኩት ፐርፐስ ኦሪየንትድ ላይፍ አንድ ጥናት ላይ ቺካጎ የተደረገ ከአልዛይመር በሽታም ይከላከላል ከብዙ ነገር ይከላከላል ከሞትም ይቀንሳል ሞርታሊቲም ይቀንሳል የሚል በዛ ላይ ጽሑፍ አውጥቼ ነበር እና አንድ ኢትዮጵያ ምክንያት ያለው ህይወት መኖር ህይወት አላማ ያለው ህይወት አላማ ያለው ለጤናም ጥሩ እንደሆነ ጽሑፍ አውጥቼ ነበር በኋላ አንድ ኢትዮጵያዊ ወዳጅ ደውሎ እንዴ እኔ ይሄ ድሮም አውቀዋለሁ አይ ግድለም ስማ ነው ይሄ ግን በጥናት የተደገፈ ነው እና እርግጠኛ ነኝ ይህን ፕሮግራም የሚሰሩ በህይወታቸው የተወሰነ አላማ አድርገው የሚሰሩ ሰዎች ሊገባቸው ይችላል ማለት ነው እና አላማ ያላቸው ሰዎች እኮ ፈተናም ይችላሉ ችግር ይችላሉ ያን ፈተናና ችግር እየቻሉ ወደ አላማቸው የሚሄድና ብዙ ጊዜ እነሱ በፈረንጆቹ ሞርታሊቲው ይቀንሳል ብዙ አይሞቱም እድሜያቸው ይመርዘም አሁን ደግሞ በእኛ ጥናት ከአልዛይመርም የመከላከል ሁኔታ አለ እና
ኢትዮጵያውያን ከካሊፎርኒያ ደግሞ እኔ ድሮ አውቀዋለሁ። አዲስ ነገር አልነገረኝም ነው። ግለሰቡ ሲገምተው ድሮ በትግል ውስጥ ነበሩ እና በረሃም ነበሩ እና በቀን አንዴም አልበላም ነበር አለኝ። አንዳንዴ በሶስት ቀን አንዴ፣ ግን እንደዛም ሆኖ ጽሑፍ ማንበብ ይችል ነበረ። መከራከርም እንችላለን ሳንበላ ይየዋል እና አሁን ያ በእውነት መደበኛ ሁኔታ ሰው ሁለት ቀን ሳይበላ እንኳን ለማንበብን ለመከራከር እንደው ከአንድ ቤት ወደ አንድ ክፍል መሄድ አይቻልም እና እኚህ ግለሰብ ለእኔ አዲስ አይደለም። አንተ አሁን እንደ አዲስ ብታወራው ግን በእርግጥ እኛ የግድ መረጃ መሰብሰብ አለ። ግምትማ አለቃ የለውም። እውነት ነው። ሁለት ጥያቄ ከዚህ ጋር አከታትዬ ነበረ። ፍቅርስ እርካታ አስልሎት ነበረ? እንግዲህ የሚሰሩትን ነገር ወዶ መሄድም ያው የፍቅር አንድ ምልክት ነው። እርካታም ደግሞ ከውጤቱ የሚገኝ ነገር ነው በሚለው ነው ወይንስ እርሶ ይጨምሩበታል? እኔ አንድ ዋና ያየሁት ነገር እርካታ ተመስገን ማለት መቻል፣ እንግዲህ እዛ በአድ አገር መኖር ይህ ጎደለኝ ላይ ካተኮረ አንድ ሰው በጣም ከባድ ነው። መታመሙ እኮ ይመጣል። እዚህ እኮ መታመም አይቻልም። ጎረቤቱ ምንም ሰላም ታ ያስከብ እንደነ ምናምን ይላል። እዛ ማንም አባከና የሚለው የለም እና ስለዚህ ተመስገን ማለት መቻል፣ አንድ ሰው ባለው ባለችው ነገር ተመስገን ብሎ የተሻለ ደግሞ ለማግኘት መጣጣር፣ ያ ይሄ ሴንስ ኦፍ አፕሪሲዬሽን ተመስገን ማለት ለደስተኝነት ጥሩ መሰረት ይመስለኛል። እና ሞክሬዋለሁ፣ እጠቀምበታለሁ። አንዳንዴ እዛ ኑሮ ሲከብድ ያው እንደ ማንኛውም እንትን በሳይንስም እኮ የስልጣን ግፊያ እና መጎሻሸም አለ። በእርግጥ ሽጉጥ መማዘዝ የለም ግን እና ይሄ አለ። እንደዚያ ሲሆን አንዳንዴ ነው እኔ ጥቁር ስለሆንኩ ነው ወይ ከሌላ ስለመጣሁ ነው ወይ እንደዚያ አይነት ይመጣል። እና እንደዚያ ሲሆን አንዳንዴ የለም እስቲ ቆይ ያለኝ እነዚህ ሰዎች እንደው በገዛ ሜዳቸው ኳስ ሰጥተው ግጥሚያ መፍቀዳቸውም እኮ አንድ ነገር ነው እና ስለዚህ እንደዛ ብዬ ራሴን አበርድና በማግስቱ እስቲ ቆይ እንነጋገር በረጋ ባለመንፈስ በትህትና የሀሳብ ልዩነት እና አንዳንዴ እንዲያውም ይገርማሉ። እንዴት አይነት ነው ባህላችሁ ኢትዮጵያውያን? እንዴት እንደው እንደዛ ተጋጭተን ነው ዛሬ መጥተ ስክሪም የምታደርግብኝ ነበር? ምክንያቱም ጥቁር ሰው እንደው ዝም ብሎ ይደነፋል የሚል ግምት አላቸው እና ይሳደባል፣ ይዘልፋል። እና ስለዚህ ተመስገን ማለት በመቻሌ ነው መንፈሰን ማቀዝቅዤ መዋየት እና ተመስገን ማለት ሳይንስ ኦፍ አፕሪሲዬሽን በጣም ጠቃሚ ነው። ተመስገን ብሎ ደግሞ እዛው መቀየትም አይደለም፣ ለተሻለ መጣ በቤተሰብም በስራም በሁሉም ነገር ተመስገን ማለት ተገቢ ሰፊ ሀሳብ ነው። ተመስገን የሚለውን ነገር በሰላም አውል በሰላም አሳደርከኝ ውስጥ ብቻ ካየነው ልክ አይመጣም። ትንሽ ሰፋ አድርጎ ማየት ያስፈልጋል ነው የሚሉት ዶክተር። ትንሽ ምክር ይስጧ እንግዲህ ዛሬ ከተገናኘን አይቀር ለትውልዶ። የእኛ ትውልድ እንግዲህ ሀምሳዎቹን እየዘለለ ወደ ስልሳዎቹም እየሄደ ነው። ቤቢ ቡመርስ እና እድሜው እዛ አካባቢ የደረሰ ሰው ለአልዛይመር የመጋለጡም ነገር እየመጣ ስለሆነ ምክር ይስጡና። ጥሩ። አንደኛ እኔ የምሰጠው ምክር እስካሁን ጥናት ባሳየው መረጃ መሰረት ነው። ስለዚህ እስካሁን ባገኘነው መረጃ መሰረት ለልብ የሚጠቅሙ አይነት ነገሮች ለአንጎልም እንደሚጠቅሙ ነው። ስፖርት፣ ሁሉን ነገር በልኩ የሚገርም ነው። በጥናታችን ላይ ሞደሬት ኤክሰርሳይዝ ነው ዋናው ጠቃሚ። በልኩ የተሰራ ስፖርት ጥቅም እንዳለ ለአንጎል፣ ምግብም ክትፎውንም በልኩ አንጎልንም የሚያንቀሳቀሱ ነገሮች ማድረግ። ሌላው ደግሞ ፈረንጆች ኢሞሽናል ሬጉሌሽን ማለትም ስሜትን ለአንጎል በሚጠቅም መንገድ መጠቀም። አሁን የተመስገን ማለት ራሱ ለዛም ይጠቅማል። እና አንዳንዴ ከመጠን በላይ የተጋነኑ ስሜቶች ኒውሮቶክሲክ ሊሆኑ ይችላሉ የሚል ቲዮሪ አለ። አንጎል ነርቭ ሴሎችም ላይጠቅሙ ይችላሉ የሚባል ነገር አለ። እና አንድ ሰው ቢናደድ፣ ከመጠን በላይ ቢናደድ ያንም ማመን አለበት። እየተናደደ ተደስቻለሁ ማለት አይችልም መቼም። ግን ከመጠን በላይ ሲናደድ አሁን በጣም ተናድጃለሁ፣ የሚያናድደኝ ነገር ምንድን ነው? መቻል አለብኝ ዘሎ እንደው ሌላ ሰው ላይ ንዴቱን ከመወጣቱ በፊት መጀመሪያ ራሱ ላይ ንዴት ላይ መሆኑንና ሀሳብ የሚገልጸው ነገር ካለ ለቤተሰብም ለጎረቤትም ቢሆን ያ ንዴት እስኪበርድ ድረስ መታገስ፣ ለነገ ብሎ ማሳደር። እንዲህ አይነት ነገር የሶሻል ኑሮ ማህበራዊ ኑሮ ላይ ጥቅም አለው።
ማህበራዊ ኑሮ ደግሞ ከአልዛይመር እንደሚከላከልም ከኦስትሪያ የተደረገ ጥናት አለ። ለኛ ደግሞ ያሰየው ነው የኛ ሀገር ህዝብ ማህበራዊ ነው ኑሮ። ስለዚህ ማድረግ የምንችላቸውን ነገሮች ማድረግ ማለትም ስፖርት እያንዳንዱ ሰው የስፖርት ክለብ ይግባ ማለት አይደለም። ባለችው መንገድ ከፒያሳ እስከ ብሔራዊ ቲያትር ብሄድ አንድ ሰው በጣም ትልቅ ስፖርት ነው። ሁለተኛ ምግብና መጠጡን በልክ ስሜት በተለየ ኔጋቲቭ ኢሞሽን ይሄ ከልክ ያለፈ ጥላቻ ከልክ ያለፈ ንዴት ከልክ ያለፈ ነገሮች እነሱን ልብ ማለት እና በተቻለ መጠን በልኩ ማድረግ። በልኩ ለማድረግ ደግሞ እኮ ኢሞሽን እና ኮግኒሽን ፈረንጆቹ ስሜት እና ሐሳብ ተያዘ ነው። እና አንዳንዴ እኮ በሽተኞቻችን ከመጃጀት በሽታ ሊይዛቸው ሲል አልዛይመር ስሜታቸው በጣም ስለሚጋነን ምንድን ነው የምናደርገው? ሁሉንም ነገር ይሄ ጠርሙስ በጎ ጎኑን መጥፎ ጎኑን ኒውትራሉን ነገረኝ፣ ሁሉን ነገር እንደዚያ እንዲያዩ ደጋግመን እናስታውሳቸዋለን። እና አንዳንዴ አንጎል ክፍላቸው እንትን ሲል የለም ሚስቴ እንዲህ ታደርጋለች ታጭበረብራለች ምናምን ሲል እስቲ የለም እስቲ ስለ ሚስትህ በጎ ጎኗ ንገረን ኒውትራሉን፣ ይህን ደግሞ ይጻፉት። አንዳንዴ ቱግ ሲሉ እስቲ ይመልከቱት፣ ይህንን ነገር ይመልከቱት። እና ስለዚህ ሁሉንም ነገር በልኩ መያዝ፣ ተመስገን ማለት መቻል፣ ስፖርት አንዳንድ ነገሮች መጠቀም፣ በፕሮግራም መኖር፣ እነዚህ ነገሮች ምናልባት ከአልዛይመር በሽታ ሊከላከሉ ይችላሉ የሚል ግምት አለ። ዶክተር ለመሰናበቻ ስለ አገሩ ስለ ኢትዮጵያ ሲያስቡ የሚሰማዎት ምንድን ነው? የወደፊት ተስፋ፣ ብዙ ድሎች አመለጡ የሚል መቆጨት? በእርግጥ አሁን አንዳንዴ ድሮ የማውቀው የኢትዮጵያ ካርታ አለ፣ አሁን ደግሞ ኤርትራ የለም እና ያ እንትን ላይ ነበር። ግን አሁን ሳየው መጥቼ ሳየው ጦርነት አለመኖሩ በሰላም እንትን ማለት ጦር ኃይሎች ሆስፒታል ስራ ስንት ቁስለኛ ነበር የበሽተኞች። እና አንዳንዴ የካርታው ነገር እንደው ትንሽ ሲያናድደኝ የለም ቢያንስ አሁን በሰላም እየኖርን ነው፣ ጦርነት አብቅቷል። እና ይሄ ያለ ነው፣ ማንኛውም ሰው እንደዚያ ነገር ይሰማዋል። ግን ሌላውንም ጎን ማየት ያስፈልጋል። እና እንደው ካርታው ተቀየረ ብዬ እንደው አካኪ ዘራፍ ስል ብሁን ተለያየን ብለው እና ይሄ ነገር መሆን ነበረበት ሆኗል። አሁን ብኛ ደግሞ የምንጠቀመው ጦርነት የለም፣ ቢያንስ ቁስለኛ የወታደር ቁስለኛ በየመንገዱ አላይም አሁን። እና ይሄ ያዝልቀው በእውነት ሰላምና መረጋጋት አሁን የአሜሪካኖች የአውሮፓ ዋና ከሚጠቅማቸው ህጋዊነት አለ፣ በሰላም የመኖር ሁኔታ አለ። ስለዚህ ሁሉም ንግዱን፣ ስራውን፣ ሙያውን፣ ቤተሰቡን ሲሯሯጥ ነው የሚውለው። ያንዳንዱ ወጣት ህጻናቶቹ እንዲሆኜ የሚል ነው እስከ መጨረሻው ተስፋቸውና የአይነት ህይወት ነው የሚያስፈልገን ለእኛም። ይሄንን በሰላም የመኖሩ ሁኔታ ያዝልቅልን። በየተለያየ ሀሳብ ልዩነት ያላቸውም ሰዎች አሁን ሳይ አንዳንዴ በቲቪ ይከራከሩ ነበር። አምና የመጣሁ ጊዜ በዚህ አካባቢ በቲቪ ቁጭ ብለው ሰዎች ሲከራከሩ አይቻለሁ። ያ በጣም ትልቅ ነገር ነው በእውነት። እኔ ድሮ ማስታወሰው ያልነበረም ወረቀት በተልክ ተብለው እንትን የሚሉ እና ስለዚህ ሁሉ ነገር መነሻ ያለው ዘለን አንዴ አሜሪካ ድር መድረስ አንችልም እና የሚጎሉ የሚያሳዝኑ ነገሮች ቢኖሩም ተስፋ የሚሰጡ ነገሮችም ብዙ አሉ። አንድ ወዳጅ አሁን ከሚኒሶታ ይመጣል። ከአንድ ስምንት ዓመት በፊት ሲመጣ አይ በቃ እንደ ብርሃን የምነካው ብዬ ነበር። ልክ ትልቅ ስህተት የሰራ መስሎኝ ነበር እና ምን አለኝ 51-49 ነው አለ። እና እኔ 51% ደስ ይለኛል፣ 49% አለቅሳለሁ ብዬ ነው የመጣሁት። 100% እደሰታለሁ ብያለሁ። ትራፊኩ፣ ጭቃው፣ ይሄ ሁሉ እንትን ግን አሁን ሳየው አገኘሁት። ቅርቡ ብርሃኔ ወልዶ ይባላል እና ሳየው ስራው ኑሮው እየተጣጣረ እና ምሳ እየበላን እንዴ ስልክ እዚህ ጋር እንዴ እዛ ቀጠሮ ይዛል ይመጣ መጣው ይላል ሲሯሯጥ እና ጥረት ካደረክ ብዙ ተስፋ አለ። ግን እሾካዩ ጋኝ ካልክ ግን ያው ተመለሰ ሻንጣን ጥለህ ነው የምትሄደው። 51-49 ብዬ ነው የመጣሁት። እንደዛ አይነት አስተሳሰብ በጣም ለአንጎል መረጋጋትም ጥሩ ነው። በእውነት በሀገራችን ላይ በጣም ተስፋ አለኝ። ዋናው ነገር የሀሳብ ልዩነቶች ከልክ በላይ ባይካረሩ ጥሩ ነው። እንደ አሜሪካ ይሆንም ማለት ባይቻልም ወደፊት መቼም የተለያየ የፖለቲካ ፓርቲዎች የበለጠ
ባህላችን እየዳበረ ሲሄድ እነሱ በፖለቲካው ሲሄዱ እኛ ደግሞ በሳይንሱ በሌላው መንገድ እንሄዳለን። አሁን በሳይንስ በኩል በእውነት ባለፈው አንድ የጥናት ጽሑፍ አቀረብኩኝ ለአሜሪካ መንግስት እርዳታ ገንዘብ ለማግኘት። እዛ ምን አሉኝ ዋሽንግተን ዲሲ ከሜሪላንድ፣ አይ ይሄ ብዙ ገንዘብ ነው፣ ኢትዮጵያ ውስጥ ነው ይህን ጥናት የምትሰራው፣ ኢትዮጵያ ውስጥ ለምትሰራው ጥናት ኢትዮጵያ ድጋፍ ማቅረብ አለባት እና ጤና ጥበቃ ሚኒስቴር ደብዳቤ ድጋፍ አምጣ። አይኔ ደውዬ ዶክተር ካትሊን ማይክልሰን ባለመለን ኢትዮጵያ ሁሉ ነገር በጣም ቀስ ብሎ ነው የሚካሄደው እና ይሄ ነገር ይጎትትብኛል እኔ በምለው ብታምኑኝ ሳይል ለምን የፈለገው ጊዜ አፈጅም የራስ ችግር ነው። በኋላ ዝም ብዬ ኢሜል ነው ያመከላከት ኢሜል እንዲህ ያለ እና እስቲ ምንድን ነው ያሰብከውን አንድ ገጽ ላክልን እና እንዲህ በርጅና ላይ እንደዚህ ምርምር ለማድረግ ባንጎል ላይ እንደዚህ ሀሳብ አለኝ ብዬ ላክ። በአንድ ሳምንት ኤግዛክትሊ ከአንድ ሳምንት በኋላ የድጋፍ ወረቀት ከጤና ጥበቃ ይሄ ጥናት አገራችን ውስጥ ተደርጎ አያውቅም እና ጥቅም አለው እና ይደግፈዋለን የሚል ድጋፍ ሞራሌ እንዴት ከፍ ያለው እና ደውዬ የለም ይቅርታ ዶክተር ማይክልስ አገሬ ሰርፕራይዝ አድርገኛል ከጠበቅ እና ሶስት ወር ስድስት ወር ብዬ የገመትኩት በአንድ ሳምንት ውስጥ ደርሶልኛል። እና ዶክተር መድህን ይባል የዶክተር ቴድሮስ ረዳት ራሳቸው ናቸው ኢሜይል አድርገው ጉድ ላክ ቤስት ዊሽስ ምናምን ብለው ከነ አታችመንት እና ያውም እኮ ስልክም ደውዬ እኮ አይደለም እንደው አደግድጌም አይደልና ይሄ ተስፋ የሚሰጥ ነው። በሳይንስ በኩል በእውነት ተስፋ አለ። ስለዚህ እኛ ውጭ ያለ ነው እዚህ ያሉትን ሐኪሞች ሳይንቲስቶች እነሱን ነው መርዳትና ምክንያቱም የአገሩን ሰርዶ በአገሩ በሬ እዚሁ ፈተናውን ችግሩን እየተቋቋሙ የሚሰሩት እነሱ ናቸው። እኛ ከውጭ ያለ ነው እነሱን እየረዳን የእነሱ ጽሑፍ እንዲታወቅ በሳይንስ መጽሔቶች ላይ በዚህ ስብሰባም ላይ አንዱ ያልኩት እዚህ የሚኖሩ ሰዎች ጽሑፍ ስናወጣ የእነሱ ስም እንዲታወቅ ስራዬ ብለን ጥረት ማድረግ ነው እና ያ ነው ሳይንቲፊክ ካፓሲቲ ገነባው በዛ መንገድ ነው። እና በሳይንስ በኩል በእውነት በጣም ተስፋ አለ። አሁን አንድ ትላንት ሳናገር ነበር ዶክተር መስፍን የሚባሉ የቅዱስ ጳውሎስ ሆስፒታል እሳቸው ጥናት ወደፊት ለማድረግ ትብብር ምን እንደፈለግ አንተ ካልደከመ ምንም ችግር የለም አለ እና ያ እንደዛ ተስፋ የሚሰጡ ነገሮች አሉ። ይሄ ማለት ግን እንደው ሁሉ ነገር እንደው ልክ አስፋልት መንገድ ጠርግ መንገድ ነው አይደል? ፈተና ይኖራል፣ ተንኮል አለ፣ ማዘግየት አለ፣ ብዙ ነገር ይኖራል። ያን ሁሉ ታግሶ ነው ሳይንስ እና ጥናት ማድረግ ይቻላል። ስለዚህ ወደፊት እርሶ ወደዚህ ለመምጣት ያስባሉ? ለመመለስ? ይሄ በእውነት እንደው አፍላፊ መናገር አልፈልግም። ለጥናት እየተመላለሳለሁ ግን ጨርቄን ማቄን ጠቅልዬ እመጣለሁ። እስካሁን ሀሳብ የለኝም። እስካሁን የለኝም። እሺ ዶክተር፣ እኔ ምናልባት ሳልጠይቆት ያልተጋሁበት እና እርሶ ለመናገር ፈልጋለሁ የሚሉት ነገር ካለ እዚህ ላይ እድል ሰጦታለሁኝ። እኔ ቅድም ያልኩትን ነገር በአጽንኦት ለመናገር ነው የምፈልገው። አሁን እኛ አንዳንዴ ሳየው ሽልማት አግኝተን ጽሑፍ ጽፈን እንደዚህ አንዳንድ ነገር ሳይ እዛ ጋር ለመድረስ ብዙ ፈተና ታልፎ ነው። ብዙ ፈተና አንዳንዴ የለም ይሄ ነገር ይቅርብኝ ብሎ የሚባልበትም ጊዜ አለ እና እያንዳንዱ ሰው ባለበት ሁኔታ በቤተሰብም ይሁን በስራውም ይሁን በኑሮውም ይሁን በተቻለ መጠን ይሄ ነው አላማዬ ብሎ የሚለውን ነገር ካስቀመጠ በኋላ ወደዛ አላማ ለመሄድ ስጋቱም ጭንቀቱንም ንዴቱንም የቻለ ወደዛ አላማ መሄድ በተለይ ወደፊት ትውልድ ተማሪዎች በትጋት ማድረግ የሚፈልጉትን ማድረግ ባለቻቸው አንድ ላጲስ ካለ ለሁለትም ተካፍለው በግማሽ ላጲስ እየሰራ አንድ እርሳስ እየተካፈለም ቢሆን ባለቻው ነገር ጥረት እያደረገ ለተሻለ ደግሞ መንቀሳቀስ መቻል እና ያለንን ነገር ተመስገን ብለን የተሻለ ለማግኘት መጣር ይሄ ወንት በስተለይ በሳይንስ ላይ ይሄ ሰርቶልኛል ብዬ ነው ማምነው። እና ይሄ ባህል በርግጥ አለ ያለ ነገር ነው አገራችን ውስጥ
እኔ አይደለሁም መፈጠረው ያለ ነገር ነው ያንን ማስተዋወሴ ነው ዝባችን ተክቶ መስራታ በቃ ያንን ያንን ነው እሺ በጣም አመሰግናለሁ ዶክተር ያይ ማህሙድ ዘፈን መጣው እስከናለ አቆይ እስቲ ወክሽ ንገምሻል እንዴት ነው የትኞቹ ዘፈኖች ናቸው የትዝት ከትዝታዎቹ ከትዝታዎቹ እና አው ላንሳልሽ ጨዋታ ዳር ዳር ለበልልሽ የትዝታና እሱን እንጋብዛለን ለወይዘሮ ትግስት እሱን እንጋብዝ በጣም አመሰግናለሁ በጣም እግዚአብሔር ይስጥልኝ ዶክተር በጣም ይስጥልኝ